በማህበረሰቡ ዘንድ በህፃናት ላይ የሚፈጸሙ ጎጂ ድርጊቶችን ለማስወገድ ሁሉም የህብረተሰብ ክፍሎች ተገቢውን ትኩረት በመስጠት መስራት እንዳለባቸው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንና የሚያን ልማት ኮሚሽን አስታውቋል። የበና ጸማይ ወረዳ ሴቶችና ህፃናት ጉዳይ ጽፌ ቤት ኃላፊ ወይዘሪት የምስራች አለዩ በበኩላቸው በተለያዩ ጊዜያት በሚከናወኑ ተግባራት በበና ጸማይ ወረዳ ከ420 በላይ የሚሆኑ ህፃናትን ህይወት መታደግ መቻሉን ገልጸው በማህበረሰቡ የሚፈጸሙ ጎጂ ድርጊቶች በህፃናትና ሴቶች ላይ አስከፊ ጉዳት እንዳያደርስ ትኩረት እየተሰራ እንዳለም ገልጸዋል። እንደኛ ወረዳ 420 የሚንጊ ህፃናት ያደጉ ይገኛሉ። ከቤተሰቦቻቸው ጋር እንዲያድጉ ተደርጎ ሰፊ ስራዎችን ከህግ ጋር ተያይዞ እንትን ከህግ ጋር አያይዘን እየሰራን ነው ያለ ነው። የደቡብ ኦሞ ዞን ዋና አፈ ጉባኤ ቶሎ ስንለኝ ስማ በበኩላቸው በዞኑ መልካም ባህላዊ እሴቶች እንዳሉት ሁሉ በተቃራኒው ጎጂ ልማዳዊ ድርጊቶች በመኖራቸው የሚመለከታቸው ሁሉ በቅንጅት መስራት ያስፈልጋል ብለዋል። በዞኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች በፈጠሩት የግንዛቤ ስራ ተጨባጭ ለውጥ እየታየ መሆኑን አቶሎስ እንደገልጸው ስርነቀል ለውጥ እንዲመጣ የተጀመሩ ስራዎች ተጠናክረው እንዲቀጥሉ አሳስቧል። በመንግስትም ይሁን እንደዚህ መንግስታዊ ባልሆኑ ድርጅቶች ከፍተኛ የሆነ ስራዎችም ላለፉት አመታት እየተሰሩ ያሉበት ሁኔታ ነው ያለው። በተለይ ችግሩን ለመፍታት ካሉን ከጎሳ መሪዎች በጋራ በተደራጀ መንገድ በተከናወኑ ንቅናቄዎች እና ጥረቶችም ጭምር በማህበረሰቡ ዘንድ ተጨባጭ ለውጦች ጭምር ያየንበት ሁኔታ ነው ያለው። በደቡብ ኦሞ ዞን ፍቲ መምሪያ ኃላፊ ተወካቶ ዮሐንስ እስከዚያው እንደገለጹት ጎጂ ልማዳዊ ድርጊትን ለማስወገድ የህግ ማቀፉን በመከተል አስተማሪ የእርምት ብይን በመስጠት በአጋርነት እየሰሩ እንዳለም ተናግሯል። ህጻናትን ሚንጊ በሚል ስያሜ ግድያ መፈጸም፣ ጽንስ ማስወረድ ጋር ተያይዞ የሚፈጸሙ ወንጀሎች በተፈጸሙ ጊዜ ቀድሞ መከላከሉ እንዳለ ሆኖ በተፈጸሙ ጊዜ ግን ያው የወንጀል ተጠያቂነትን የሚያስከትሉ እንደመሆናቸው መጠን ተገቢውን ማስረጃ በማሰባሰብ በወንጀል ድርጊት ውስጥ የተሳተፉ ግለሰቦች ተጠያቂ የሚሆኑበትን አሰራር የተግባራዊ እያደረግን ነው የምንገኘው። የቀይ አፈር ሙሉ ወንጌል ነህምያ የልጆች ልማት ፕሮጀክት ከ200 በላይ ህጻናትን በመለየት የአልባሳት የምግብና የትምህርት እድል እንዲያገኙ እየሰራ መሆኑን የፕሮጀክቱ ዳይሬክተር ወይዘሮ ማዛሮት ኦሪዮን አስረድታለች። እኛ እንደ ቀይ አፈር ሙሉ ወንጌል ነህምያ ፕሮጀክት 200 ህጻናትን ነው በመጀመሪያ አቅፈን እየሰራን የነበረው። በነዛ 200 ህጻናት ውስጥ 68 የሚንጊ ልጆች አሉ። ሌሎቹ የደሃ አባትና እናት የሞተባቸው ናቸው። ከትምህርት ቁሳቁስ ጀምሮ አልባሳት፣ የሚያስፈልጉ አንዳንድ የምግብ ድጋፎችን፣ ከዛ ውጪ ደግሞ ቅዳሜ እለት የሳንዴ ስኩል አላቸው። እዛ ላይ ሳይኮሎጂካል ትሪትመንት እናደርጋለን፣ ምክር አገልግሎት እንሰጣለን። የሰውን ህይወት መታደግ ከሁሉ የሚበልጥ ተግባር በመሆኑ የልማት ኮሚሽኑ ከፈጣሪ ከህዝብና ከመንግስት የተሰጠውን ኃላፊነት በመወጣት በሚንግስም የሚጣል ልጅ እንዳይኖር ለማድረግ ለአካባቢው ማህበረሰብ ግንዛቤ መፍጠርና ሌሎች ተግባራትን በትኩረት እንደሚሰራ በኢትዮጵያ የሙሉ ወንጌል አማኞች የልማት ኮሚሽን አስተባባሪ መምህረ መንታ ተናግረዋል። የእግዚአብሔር ቃል የሰውን ህይወት የመታደግ ስራ እንድንሰራ ስለሚያዘን ከእግዚአብሔር የተሰጠ ኃላፊነት ስለሆነ እነዚህ የሚጣሉ ልጆችንና የሚገደሉ ልጆችን ለማትረፍ የኢትዮጵያ ሙሉ ወንጌል ልማት ኮሚሽን እቅድ አቅዶ እየሰራ የሚገኝበት በዚህ ምክንያት ነው።